አው ክብራትና ክብራን ካሜራ ማኑ እየቀረጸ ነው። ላይት ማኑ መብራት ያበራ ነው። አዲስ አበባ ከፉሪ ተራራ በጨለማ በድቅድቅ ጨለማ ይሄንን ተመስላለች። ይሄስ ምንድን ነው? ባክ እዚህ ያለ ምን ከተማ ነው? ከተማ ነው ሰበታ? አራስ የምን ሰበታ? የአዲስ አበባ ነው እንጂ ይሄ ሁሉ መብራት የውስጥ ያ መስመር የያዘው መብራት ወዴ አዎ፣ በዚህ ድቅድቅ ጨለማ አዲስ አበባን እያስጎበኘናችሁ እንገኛለን። ከሰበታ ሐዋዝ ፉሪ ተራራ ላይ ዓለም ገና ምናምን ተሻግሮ ልነግራችሁ አልችልም። ሰማዩ በጣም አሁን ክሊር እየሆነ ነው። ጠዋት ግን በጉም ተውጦ ነበር። ምን አድርገው? አይ እኔ እኮ በጣም ይገርመኝ ከተማው ከሚበላው በቀር
የሚታል የለም ያባይ ውሃ ነው ተበል
ኢትዮጵያ ሀገሬ ይፈልጋል ካርቱምንም ያበላል ግብጽም ምድር ላይ ያበቅላል ያባዩሃ እነው ተበል ከኢትዮጵያ ሀገሬ ባቲ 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 ከተማው ከሚበላው በግ የሚታር የለውም